ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ በርቀት የሚገኙ ጥንዶች እጅግ በጣም አስደሳች የሆነ የፍቅር ጊዜ የሚያሳልፉ ሰዎች ምን አይነት ባህሪያት አላቸው የሚለው ላይ በጣም የሚገራርሙ አዳዲስ የሆኑ ሀሳቦች አደርሳችኋለሁ። እነዚህን ነገር ካዳመጣችሁና ከተጠቀማችሁበት ፍቅራችሁን ብቻ ማዝለቅ አይደለም፣ ትዳራችሁን ማዝለቅ ብቻ አይደለም፣ እስክትመለሱ እንደውም የርቀት ፍቅር ምን አለ እንደገና እስኪመለስ ወይም ደግሞ ቢመጣ ብላችሁ እንድትናፍቁ የሚያደርጓችሁ በጣም ገራራሚ ሀሳቦች ነግራችኋለሁ። በእነዚህ ላይ ሀሳብ አስተያየታችሁን ለግሱን። ሌላ የሚስተካከል ወይም የምትጨምሩበት ሀሳብ ካለ ጨምሩ። አዲስ የገባችሁ ሰብስክራይብ፣ ሌሎች ቤተሰቦቻችን ሼር ላይክ አድርጉት። ሀሳቡ አዲስ ነው ወይም ጠቃሚ ነው ብላችሁ ካሰባችሁ እንግዲህ ወደ ሀሳቡ ስናልፍ፣ በርቀት የምትኖሩ እንዋደዳለን እንፋቀዳለን የምትሉ ባልና ሚስት የሆናችሁ አሁን በጥል ላይ የምትገኙ ወይም የተደባበራችሁ ፍቅራችሁም የቀነሰ ካላችሁ፣ በርቀት ፍቅር እንግዲህ ከባድ ነገር ነው፣ በተቃራኒው ደግሞ ቀላል ነገር መሆኑን እናገኘዋለን። እንዳያያዛችን ነው። በተለይም ደግሞ የተገባባችሁትን ቃል አንቺ ለእሱ የማልሽለትን መሐላ እሱ ለአንቺ የነገረሽን ያቺን ነገር መጠበቅ በጣም አስፈላጊ ነገር ነው። ያንን እንግዲህ እስከ መጨረሻው እስከ ሞት ድረስ መሄድ ፍቅር እንድናጣጥም ያደርገናል። እንዲሁም ደግሞ በሁለታችሁ መካከል በትዳራችሁ ነው ይችላል፣ በፍቅረኛሞች መካከል የእውነት የማስመስል አይደለም፣ የእውነት ፍቅር ካለ በጥልቀት ከላይ ሳይሆን በጥልቀት የምትፋቀሩ ከሆነ አንዱ ለሌላው ቅን ከሆነ በቅንነት የምትተሳሰቡ ከሆነ እጅግ በጣም የሚገርም ፍቅር አለን ማለት ነው። ፍቅርን መስጠት እንግዲህ ምንም እንኳን ጊዜና ቦታ ቢራራቅም እንደማይወሰን እናውቃለን። በመሃላችሁ ረጅም ኪሎ ሜትሮች ቢኖሩ 5 ዓመት 6 ዓመት እስከ 10 ዓመት ብትለያዩ በጣም የምትፋቀሩ የምትዋደዱ ከሆናችሁ መቆየት ትችላላችሁ። በእነዚያ ጊዜያት ውስጥም ደግሞ በጣም የሚገርም ነገር ማሳለፍ ትችላላችሁ። አብሮ መሆን ወይም ደግሞ ፍቅርን መመጋገብ ሁለት በጣም የተለያዩ ነገሮች ናቸው። አብሮ መሆን ማለት በፍቅረኛነት በትዳር ማለት ነው። ሌላው ደግሞ ፍቅር አንዱ አንዱን መመገብ አንዱ አንዱን ማጉረስ በጣም የተለያዩ ነገሮች ናቸው። ዛሬ የምነግራችሁ አንዱ ለአንዱ የሚያደርገውን የሚመግበውን ፍቅር ነው። አንዳንዶች እንግዲህ የመቋቋም አቅም ሲኖራቸው ማለት ትዳራቸውን ማዝለቅ ሲችሉ፣ ፍቅራቸውን ማዝለቅ ሲችሉ፣ ከነዚህ ደግሞ በጣም ከባድ የሚባሉ ትልቅ የሚባሉት ደግሞ የደስታ ጊዜ የሚያሳልፉ ወይም ደግሞ የደስታ ጊዜ የማሳለፍ አቅም ያላቸው ሰዎች መሆናቸውን እንመለከታለን። ምንም እንኳን ቦታና ጊዜ በመሃላቸው ከፍተኛ የሆነ ርቀት ቢኖረውም ማለት ነው። እና እኔ ዛሬ የምነግራችሁ ደስታ ጊዜ የሚያሳልፉ ስለሆኑ ሰዎች ነው። የእነዚህ ሰዎች ምልክት ልንገራችሁ። የመጀመሪያው ምልክታቸው ወይም ባህሪያቸው ምንም ያህል ጊዜ እንግዲህ ብትቆይ፣ ምንም ያህል ርቀት ቢኖርሽ እንደሚጠብቅሽ ከመግለጽ አይቆጠብም። ሁሌ ይሄ በየቀኑ የምታደርጉት ወይም በየጊዜው የምታደርጉት ነገር ነው። 20 ዓመት ለምን ሆነ እጠብቅሻለሁ፣ 20 ዓመት ለሆነ ብትቆይ እጠብቅሃለሁ፣ ጸንቼ ቆይሃለሁ የምትባባሉ ከሆነ በጣም እንደምትዋደዱ ያሳያል። እውነተኛ ፍቅር ነው በማላችሁ ያለው። ይሄን ነገር ደግሞ በቃል ብቻ ሳይሆን በስራ ወይም ደግሞ እስከ መጨረሻው እጠብቅሻለሁ ብሎ ከመናገር ያለፈ እንደሚጠብቅሽ ድርጊቱ፣ ሁኔታው፣ ነገሮች ያሳያሉ ማለት ነው። ከዚህ በተጨማሪ ናፈኩሽ፣ ናፈኩ የሚባሉ ነገሮች የተለመዱ መሆናቸውን እንመለከታለን። ያው በየቀኑ ትናፍቂኛለሽ፣ እናፍቅሃለሁ መባባል የተለመደ ነው። አንዳንዴ ናፍቆት ሲበዛም ደግሞ የሚያቀልጣቸው ሰዎች አሉ። ያ ነገር ቢሆንም ግን ጥሎ እስከ መምጣት መድረስ የለባችሁም። የማያልቅ ፍቅር፣ የሚቆጠብ ፍቅር ሳይሆን የማያልቅ ፍቅር ነው የሚሰጥሽ። የማያልቅ ስጦታ ፍቅርን በተመለከተ የሚሰጥሽ ከሆነ አንቺም ደግሞ ከልብሽ ከውስጥሽ ከነፍስሽ የመነጭ ፍቅር የምትሰጪው ከሆነ በጣም ትዋደዳላችሁ። የአንቺ ናፍቆት በፊቱ፣ በድምፁ፣ በሁኔታው፣ በሚጽፍልሽ ነገር፣ በድርጊቱ እንመለከታለን። አንቺም እንደዛው እንመለከትብሻለን ማለት ነው። እኛ ባህሪያቸው በዚህ ዓለም ላይ እንደማትለያዩ አንድ ላይ እንደሆናችሁ እንዲሰማችሁ ያደርጋል። ወይም ደግሞ በዚህ ዓለም እስካላችሁ እስከምትሞቱ ድረስ እንደማትለያዩ አንድ ላይ እንደሆናችሁ እሱ ይነግርሻል፣ አንቺም ትነግሪዋለሽ። በዚህም ሁለታችሁም እርግጠኛ ትሆናላችሁ ማለት ነው። ሁለታችሁም ተግዳሮት ያጋጠማችሁ ሊሆን ይችላል፣ ወይም ችግር ውስጥ ትሆኑ ትችላላችሁ። አንዳችሁ እንኳን የተሻለ ጉልበት ሊኖራችሁ ትችላላችሁ፣ የርቀት ፍቅር ልትቋቋሙ ትችላላችሁ። አንደኛው ደግሞ በጣም በአንዱ ላይ ተመሰረተ አብሮነትን የሚፈልግ በጣም ብቸኝነት የማይችል ሰው ሊሆን ይችላል። ስለዚህ አንደኛው ለአንደኛው
ጎን ይሆናል ማለት ነው። ያኛው በተቃራኒ ያለው የብቸኝነት ስሜት የሚሰማው ሰው ያ ስሜት እንዳይሰማው እንዳይጎዳ ጥረት ያደርጋል። በተቃራኒ ያለው ጠንካራ ሰው ማለት በተለይ በርቀት የምትገኙ እህቶቻችን ይሄን እርዳታ ስለምትፈልጉ ወንድሞች ደግሞ ይሄን ማድረግ መቻል አለብን። ሶስተኛ ምልክት ደግሞ እያንዳንዱን እድል ካንቺ ጋር ለመሆን ይጥራል። ከሥራ ሲመለስ ካንቺ ጋር ከሁሉም ነገር ከሥራው ከትምርቱ ከምንም ጋር አንቺ በሁሉም ነገር ውስጥ አለሽ። ስለዚህ ካንቺ ጋር ለማውራት ለመጫወት ፍቅሩን ለመግለጽ ማያረጋው ጥረት የለም። ለምሳሌ በጊዜ ገብቶ አንቺ ፍሪ በመቶኝበት ማታ ሰዓት አንቺን ለማዋራት ለመጫወት ጥረት ያረጋል። ጧት ሚሴጅ ይጽፍልሻል፣ ማታ ይጽፍልሻል፣ ምሳሽን በላሽ ጠጣሽ ምናምን ምንድነው ዛሬ ስሜትሽ፣ ያንዳንዱን ነገር ይከታተላል ማለትና አንቺም ደግሞ እንደዛ መታረጊ ሆነ በርግጥም በፍቅር እየቀለጣችሁ ነው። አራተኛ ምልክታችሁ ደግሞ የሚያደርገውን ወይንም ደግሞ የማታደርጊውን ነገር ቃል አይገባም፣ አንቺም አትገቢም። አንድ ነገር በነገራችን ላይ እንደምናደርግ ለምንወደው ለምናፈቅረው ሰው ከተናገርን በኋላ ሳናደርገው ስንቀር በተቃራኒ ያለው ሰው በጣም ስሜቱ እንደሚነካ እናውቃለን ማለት ነው። ማድረግ ካልቻልን ባንናገር ወይም ደግሞ ያንን ደግሞ በተቃራኒ ያለው ሰው ደግሞ ባይሰማው ራሱ ይሻላል። በርቀት ፍቅር ላይ እንግዲህ ስሜታዊ ነገሮች በጣም ይረብሻሉ። ብዙ ሰዎች የሚሸወዱት እሱ ነው። በርቀት ፍቅር ስሜታዊ ነገሮች ይበዛሉ። ስለዚህ መጥፎ ነገር ካረግን ስሜታችንን የመጉዳት አቅም አለው። የተሰበረ ወይም ደግሞ የጠፋ ቃል ሌላኛው ወገን ጥርጣሬ እንዲኖረው ወይም ደግሞ እንዳያምንን የማድረግ አቅም አለው። ስድስተኛ ምልክት ወይም ልዩ ባህሪያችሁ ደግሞ በጣም በደስታ ፍቅር ውስጥ መኖራችሁን የምንመለከተው የማይጠቅሙና ጤናማ ያልሆኑ ጭቅጭቆችን ወይም ክርክሮችን ቦታ አትሰጣቸውም ወይም ደግሞ አታስተናግዷቸውም። በተአምር አትጨቃጨቁም፣ በተአምር አትነታረኩም ማለት ነው። ክርክሮችን አታበዙም። ቢመጡ እንኳን እነዛን ነገሮች ቦታ አትሰጡም። ሁሌ ትኩረታችሁ ለደስታ ነው። ጥላቻና ንዴት በእናንተ ውስጥ የለም። እነዚህ ነገሮች እንግዲህ በእናንተ ህይወት ውስጥ እንዳያድጉ ታደርጋላችሁ። ሁሌ ትኩረታችሁ በህይወት መልካም ጎኖች ላይ ይሆናል ማለት ነው። ስድስተኛ ባህሪያችሁ እንግዲህ ራስሽን ችለሽ በደስታ እንድትኖሪ እንድትቆይ ያደርጋል። በውጭ ስትኖሪ አንቺ ራስሽን የቻልሽ ሴት፣ ለምሳሌ እሱ እኮ ሰው ነው፣ ሊሞት ይችላል። እንደው ቢሞት ራስሽን የምታጠፊ ሰው ሀገር ላይ መሆን የለበሽም። ራስሽን ጥለሽ ወደ ሀገር የምትመለሽ እዛ ደረጃ የምትደርሽ መሆን የለበትም። ያው ነገ ኑር አንኑር ስለማይታወቅ ነው፣ ያው ሴጣን ጆሮ ይደፈንን ስለሞቱ ማለት ነው። ነገር ግን የደስታና ራስሽን ችለሽ የምትኖሪበት ህይወት እንዲኖርሽ ያደርጋል ማለት ነው። ባይደውልልሽ ደስተኛ እንደሆንሽ፣ በሱ እርግጠኛ እንደሆንሽ፣ ራስሽን የምትች በተለያዩ ነገሮች እሱም ኖር አልኖርም ደግሞ በሁለት እግርሽ የቆምሽ ሴት እንድትሆኝ ያደርግሻል። የብዙ ወንዶች ችግር ምንድነው? ሴት ልጅን በጣም ያፈቅሩ ይወዱና ያቺ ሴት ካለ እነሱ መኖር እንደማትችል አድርገው ያስለምዷታል ማለት ነው። የዛኔ ሴቶች ይጎዳሉ ማለት ነው። ይህ የህይወትሽ እስር ቤት ወይም ደግሞ የስቃይ እንዲሆን አያደርግም ማለት ነው። ፍቅር ትዳር ለአንቺ እስር ቤት ወይም ስቃይ እንዲሆን አያደርግም። እሱም ኖረም ሞተም ጠፋም ተገኘም አንቺ ግን በህይወትሽ ደስታ ማግኘት የምትችይ ሰው ያደርግሻል ማለት ነው። ምክንያቱም በትክክል ያን ሰው እንደምንወደው ከሆነ በደስታ እንዲሆን እንዲኖር ካለ ሰዎች በራሱ ፈጣሪን ተደግፎ እንዲኖር ማድረግ መቻል አለበት። ሰባተኛ ባህሪያችሁ ሁለታችሁም የራሳችሁ አላማ አላችሁ። ምን ማለት ፈልጌ ነው? አንቺ ምናልባት ሰው ሀገር ሄድሹ ነገ የራስሽ ስራ እንዲኖርሽ ቤተሰቦችሽን ለመርዳት ሊሆን ይችላል፣ እዚህ ሀገር ውስጥ ስራ ተሽ ሊሆን ይችላል፣ እሱም ደግሞ የራሱ ቤት መስራት፣ መኪና መግዛት ይችላል፣ ትምህርት መማር አላማ ሊሆን ይችላል። አሁን ፍቅር አይጣላም። በትክክል የምትዋደዱ ከሆነ አንቺ ያን ነገር አሳክተሽ እስክትመጪ ይጠብቅሻል። እሱም ደግሞ በሀገር ውስጥ ሊሆን ይችላል፣ ውጭ ሀገርም ሊሆን ይችላል ያን ነገር ሲያስካሳድ አሳክቶ እስኪጠብቃችሁ ድረስ ትዕግስት ታደርጋላችሁ ማለት ነው። ስምንተኛ ባህሪያችሁ አንቺ ታምኘዋለሽ፣ እሱም ያምንሻል። በቃ ይሄ ነው ትልቁ አራት ነጥብ አድርገን መውሰድ ያለብን ማለት ነው። ከማንጋነሽ ከማንጋና አትዩም፣ የት ነሽ አይልሽም፣ እሱ የት ነህ እያልሽው አትጨቃጨቁም፣ ሁሌ ትተማመናላችሁ ማለት ነው። ብዙ የሚዋደዱ ሰዎች በተለይ በርቀት የሚቸገሩ ነገር ጥርጣሬና አለመተማመን ውስጥ ሲገቡ መሆኑ እንመለከታለን። ስለዚህ የእውነት አፍቃሪ ከጥርጣሬ ይልቅ እምነትን ይመርጣል። በትክክል የምትዋደዱ የምትፋቀሩና ደስታ ማግኘት የምትፈልጉ ከሆነ ተማመኑ፣ አንዱ በአንዱ ላይ እምነት ይኖረው ማለት ነው። ዘጠነኛ ምልክታችሁ እንግዲህ ፍቅርን ባልጠበቃችሁት ጊዜ አንዱ ለአንደኛው ያደርጋል ማለት ነው። ሳትጠብቂው ፍቅር በፍቅር ያርሻል፣ ሳትጠብቀው እሱ ደግሞ ከእሷ ፍቅር ያገኛል ማለት ነው። ስለዚህ በቃላት ሳይሆን በድርጊት የታመቀ ነው ፍቅራችሁ ማለት ነው። የእሱ ስሜት እንደሚወድሽ እንደሚያፈቅርሽ በስሜቱ ታውቂያለሽ። ስለነገርሽ ብቻ አይደለም፣ በፊቱ ገጽታ በቪዲዮ እንኳን ብትመለከችው ፊቱ ላይ ትመለከቻለሽ። አንቺ ላይም እንደዛ ነገሮች እንመለከታለን። በየቀኑ
እንደተወደድሽ እንደተፈቀርሽ ይነግርሻል። አንቺም እንደዛውን የሚወደድ እንደሆነ ትነግሪያለሽ። መኖርሽ እንደሚያስደስተው ይገልጽልሻል። ያንቺ መኖር በጣም ለሱ ደስታ፣ አንቺ የለሽም ማለት በህይወቱ ደስታ እንደሌለ ይነግርሻል ማለት ነው። አስረኛ መልእክታችሁ ደግሞ ያለሱ የምትወስኛቸው ውሳኔዎች ያከብርልሻል። አሁን በርቀት ስለምትገኙ ትልቁንም ትንሹንም አብራችሁ መወሰን አትችሉ። ስለዚህ ማንኛውም ነገር ብትወስኚ ትክክለሽ ለሱ ማለት ነው። በአንቺ ዳኝነት በአንቺ አስተሳሰብ ይተማመናል። 11ኛና የመጨረሻ በጣም የሚገርመኝ ባህሪያችሁ የምመለከትባችሁ ደግሞ ለወደፊት ደስታ ነው ሐሳባችሁ። የወደፊት ደስታ ለማሳካት ወደ ኋላ አትሉም። በዛሬ ጥቅም ላይ በዛሬ ደስታ ላይ ሳይሆን ትኩረታችሁ በነገ በሚኖራችሁ ደስታ፣ አንድ ላይ ኖራችሁ ተደስታችሁ ልጅ ወልዳችሁ ቤት ሰርታችሁ ደስ የሚል ህይወት እንደምትኖሩ ታልማላችሁ። በዛም ደግሞ ህይወታችሁ ስኬት ውስጥ እንደምትደርሱ እርግጠኛ ትሆናላችሁ። እንግዲህ ይህን ካልኳችሁ በኋላ ለማጠቃለያል በጣም ከፍተኛ የሆነ ከባድ የሆነ አስቸጋሪ ወይም ደግሞ አስጨናቂ በሆነ ጊዜ እንግዲህ እውነተኛ የሆነ ፍቅር ያገኙ ሰዎች ወይም ያገኙ ሴቶች ፍቅር የሚሰጡ ሴቶች በዚህ ዓለም ላይ እጅግ በጣም እድለኛና ልዩ ሰዎች ተደርጎ ይቆጠራሉ። በህይወታቸው ደማቅና አስደሳች የህይወት ክፍል እንዳጋጠማቸው ተቆጥሯል ማለት ነው። ጊዜና ርቀት እንግዲህ ሳይገድባቸው ፍቅራቸውን ለመጠበቅና ለማሳደግ ደግሞ የጸኑ ሰዎች በህይወት አሸናፊ ይሆናሉ የሚል ሐሳብ አለኝ። እስቲ በዚህ ላይ ሐሳብና አስተያየታችሁን ለግሱን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለወንድሞቼ ይላለሁ። ቴንክ ዩ።